አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የተደነቃችሁ የሰኪቱብ ቻናል ቤተሰቦች አህለን ወሰህለን መርሐባ፣ እንዴት ናችሁ? ሰላም ናችሁ ወይ? ከደኔ አልሐምዱሊላህ ሁሉ ሰላም ነው። ከእናንተ እስከ እንዴት ነው? ሁሉ አማን ነው? አማናችሁ ሰላማችሁ ብዝት ይበልልኝ። ኢትዮጵያና ትውልዳዊ ኢትዮጵያን ባላችሁ በሰላማችሁ ይብዛልኝ። ዛሬ መጥቻለሁ። ሀገራችን አላህ አማን ፍቅር ያደርግልን። የመጣሁበት ዋናው አላማዬ ዋናው እንትኔ ምንድን መሰላችሁ? ወላሂ በአሁኑ ሰዓት ያለው ነገር በጣም የሚከብድ ነው። ሀገራችን አማን ያደርግልን እና ደግሞ የመጣሁት መልእክቴ አስለቃሽ ሴቶች ማለት ነው። አስለቃሽ ሴቶች ወይም ወንዶች ሊሆን ይችላሉ። አስደንጋጭ የሆነ ነገር ብለው ለጥፈው ይገቡና የሰውን ልብ ለመስረቅ ቪዲዮቸው እንዲታይላቸው አላሁ አክበር። ለምን ወላሂ ብዙዎች በቃ ለሀገራቸው የሚሳሱ ብዙዎች አሉ። ለገንዘብ ለሀብት ለንብረት ሳይሆን ለአላህ ስብሃነ ወተዓላ ፍራቻ ኖሮባቸው ለሀገራቸው ትልቅ መስዋዕትነት የሚከፍሉ አሉ። የሆነ ነገር ኢትዮጵያ አደገች ኢትዮጵያ እንደዚህ በለጸገች ሲባል ደግሞ ደስታ የሚሰማችሁ ብዙዎች አሉ። ለምንድን ነው ወላሂ አማመን አላህ እኮ እንጠይቃለን። እቺ ገንዘብ የምንሰራ አባቷን ሁሉንም ጥለናት እንሄዳለን። ኩሉ ነፍሲን ዛኢቀቱል መውት፣ ሞት ስትመጣ ምንም ነገር ይዘናት አንሄድም ማለት ነው። አላህን ልንፈራ ይገባል። እንደዚህ ሆነ ያልሆነውን የሆነውን ድብልቅልቅልቁን ውስብስብ የምናወጣ ሰዎች አለን። መልእክቱ ከላይ አስደንጋጭ የሆነ ነገር እንደዚህ አላሁ አክበር። ነቢዩ ሰለላሁ አለይሂ ወሰለም ምንድን ነው ያደረጉት? መቃብር ላይ ቁጭ ብላ እንኳ እናት ልጇን ቀብራ እያለቀሰች ምንድን ነው ያሏት? ታይ ተረጋጊ፣ ሶብር አድርጊ ብለው አንገታቸውን እንትን ብለው ነው ሄዱት፣ አጽናንተዋት ማለት ነው። ዛሬ ላይ ግን ያለንበት አላሁ አክበር በጣም ነው የሚያሳዝነው። መናገር ራሱ በጣም ይከብዳል። የሆነ ነገር ተፈጠረ ይባላል፣ አስደንጋጭ የሆነ ነገር፣ አሳሳቢ የሆነ ነገር ፊዳ ከአቢ ወአም ያ ረሱሉላሂ ሰለላሁ አለይሂ ወሰለም እንደዚህ አስተምረውናል። ሀቂቀተን አላህን ልንፈራ ይገባል። ሁን ለምንሰራው ስራ ኢኽላስ ሊኖረን ይገባል። ሰዎች ጓጉተው እንዲያዩልን ብለን ቪዲዮችን ያልሆነ ነገር የምንለጥፍ የሆነውም ሀታ በሶብር በትዕግስት ለማስረዳት መቻል አለብን። አስደንጋጭ ርዕስ ወላሂ አገሬ ምን ሆነች ብሎ የሚሳሳ ብዙ ነው እና ይህንን ታሳቢ ልናደርግበት ይገባል። አደራ እና ባላችሁበት ሰላማችሁ ይብዛልን። አላህ ስደተኞቹን በሰላም በፍቅር ለሀገራቸው ያብቃቸው። ለዚህ ሁሉ መልስ ካለን ማሻአላህ አሪፍ ነው። ግን 2-3 ከመቶ ቢያንስ 90ው ሰው በሙሉ በአስደንጋጭ ርዕስ እየደነገጠባችሁ ነው ማለት ነው። ስለዚህ ልታስቡበት ይገባል። ስለዚህ ያለው ነገር ምንድን ነው? ድምፅ መሆን ካስፈለገ በአግባቡ ድምፅ እንሆን ነው ማለት ነው። ምክንያቱም አላህ ያየናል፣ ይመለከተናል። አላህ ያየኛል፣ አላህ ይመለከተኛል ብዬ መስጋት አለብኝ። ደግሞ ለአኺራ አንድ ጋቢ ወላሂ አንድ ጋቢ ይዘን ስንሄድ ማለት ነው ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞት ቀማሽ ናት። መከራ ስቃይ ይደርስብናል፣ ግን በሶብር በትዕግስት ዱዓ አድርጉ፣ ሰበቡን በአግባቡ አድርሱ ነው እንጂ የተባልነው ሀዲሱ ቁርአኑ እንደዚህ ነው እንጂ የሚያስረዳን ሰዎችን የባሰ ሰቀቀን እንዲገቡ ሰበብ ሆኗል።